ሰላም ጤና ይስጥልን ወደ ተመልካቾቻችን፣ እንዴት ናችሁ? በዚህ ሰሞን የተሰኘው ፕሮግራማችን ተጀምሯል። በዚህ ሰሞን የተሰኘው ፕሮግራማችን ዛሬ ትኩረቱን ያደረገው የ8ኛው ዙር የጉማ ሽልማት እንግዲህ ቀኑ እየተቃረበ በመምጣቱ ዛሬ በስካይላይት ሆቴል መግለጫ ተሰጥቷል። እንግዲህ በ2013 ለሀገራችን ለመጀመሪያ ጊዜ ለእይታ የቀረቡ ፊልሞች ውስጥ 22ቱ ለውድድር ቀርበዋል። ከዛም በተጨማሪ ከጉማ ጅማሬ አንስቶ በተለያዩ ሙያተኞች ሲጠየቅ የነበረው የተከታታይ ፊልም ውድድር እንዲሁም ደግሞ የዘጋቢ ፊልሞች በዚህ ውድድር ላይ ተካተዋል። እንግዲህ በ8ኛው የጉማ ሽልማት ዘርፎቹ ወደ 27 አድገዋል። ከነዚህም መካከል በምርጥ ሴት ተዋናይ ዘርፍ እንዲሁም ደግሞ በምርጥ የአመቱ ፊልም፣ ምርጥ የአመቱ ወንድ ተዋናይ፣ ምርጥ አቀናባሪ እንዲሁም ሌሎች የሽልማት ዘርፎች አሉ። እንግዲህ የተጨማሪውን መረጃ ደግሞ ከመግለጫው የምናገኘው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደሚታወቀው ጉማ ከ1-6 በብሔራዊ ቲያትር ነው አድርገን የነበረው። ባለፈው አመት ለ7ኛ ጊዜና ለመጀመሪያ ጊዜ በዚህ በስካይላይት አድርገነዋል እና ጥሩ ውጤት አይተንበት ነበር። እንዲሁም በዚህ አመትም እዚሁ ስካይላይት እንደምናደርገው ወስነናል። ዝግጅቱንም ሐሙስ ቀን ግንቦት 11 እናደርገዋለን። በዚህ አመት ወደ 22 ፊልሞች ናቸው የተመዘገቡት በፊቸር ፊልም ደረጃ። ከ22 ውስጥ 15ቱ በኖሚኒ ሆነዋል በተለያየ ደረጃ። አንዳንዶች አንድ ኖሚኔሽን አላቸው፣ አንዳንዶቹ 5-10 እያለ በተለያየ ደረጃ ኖሚኔት ተደርገዋል ማለት ነው። ኖሚኔሽኖቹን ዛሬ እናሳውቃለን። በኋላ ከጥያቄና መልስ በፊት የዚህ ዓመት እጩዎች ወረቀት ይታደሏችኋል። በዚህ ዓመት ላይ አዲስ ነገር የምንለው ወደ 6-7 ካታጎሪ አዲስ አስገብተናል። ቅድም አቶ ፈቃዱ ሜንሽን እንዳደረገው የመጀመሪያው ከቴሌቪዥን ጋር በተያያዘ የቴሌቪዥን ድራማዎችን አካተናል። የዶክመንተሪ ፊልም ተካቷል እና ከተማሪዎች አጭር ፊልም ተጨማሪ ተማሪ ላልሆኑ ሰዎች ለሚሰሩ ሾርት ፊልሞች ለእነሱም እንደዚሁ እድሉን ክፍት አድርገነዋል ማለት ነው። እነዚህ ወደ 25-26 ካታጎሪዎች በሙሉ በውድድር የሚሸለሙ ይሆናሉ። አንዱ ካታጎሪ የህይወት ዘመን ተሸላሚ ውድድር ግን አክቹዋሊ ውድድር አይሆንም። እሱ በሴሌክሽን ፕሮሰስ ነው የሚሆነው። በዳይሬክተር ብርሃኑ ሽብሩና እኛ ጋር ባሉት ኮሚቴዎች መሰረት የዚህ ዓመት ተሸላሚ እንመርጣለን ማለት ነው። እሱ ውድድር የማይሆን ካታጎሪ ነው የሚሆነው እና በየዓመቱ እንደምናደርገው የዚህም ዓመት ሰማያዊ ምንጣፍ ፕሮግራም ይኖረናል። የፎቶ ሴሪሞኒው አለ። ከዛ በኋላ አዳራሽ ውስጥ የሽልማት ውድድሩ ይካሄዳል ማለት ነው። እንዳለፉት 6 ተከታታይ ዓመታት ስፖንሰራችን በዚህም ዓመት በደሌ ስፔሻል ነው። በደሌ ስፔሻልን አሁንም ማመስገን እወዳለሁኝ። ምስጋናው ለእኛ ከድርጅታችን ጋር ባለው ሪሌሽንሽፕ ብቻ ሳይሆን ለአርት ኢንዱስትሪው በተለይ ደግሞ ከፊልሙ ጋር ባለው የሚያደርጉት አስተዋጽኦ ቀላል የማይባል በመሆኑ እነሱን ማመስገን እወዳለሁ። በተጨማሪ ደግሞ ስካይላይት ባለፈውን ፕሮግራሙን ስናዘጋጅ እንደ ልባችን ቦታውን ተጠቅመን የተሳካ ፕሮግራም እንዲሆን አድርገውታል። በዚህ ዓመትም ያንኑ ሙሉ ፈቃደኝነታቸውን ሰጥተውን በዚህ ዓመትም የተሳካ ፕሮግራም እናደርጋለን ብለን እናስባለን። እንኳን ደረስን፣ እንኳን አደረሰን። እኔ እንግዲህ እንደተለመደው በየዓመቱ የታላቅ ስነ ስርዓት ያለው ጉማ የህይወት ዘመን ተሸላሚ በስነ ራእይ ጥበብ ወይንም ደግሞ በፊልም የህይወት ዘመን ተሸላሚን መምረጡ የተለመደ ነው፣ አስፈላጊም ነው። በዚህ በ8ኛው የጉማ ሽልማት ላይ የህይወት ዘመን ተሸላሚ የተመረጡት ሳሌም መኩሪያ ናቸው። ሳሌም መኩሪያ፣ ፕሮፌሰር ሳሌም መኩሪያ በአሜሪካን ሀገር ሌስሊ ዩኒቨርሲቲ ለ24 ዓመታት ሲኒማን አስተምረዋል። ሲኒማን ያጠኑት ለ24 ዓመት ማስተማር ብቻ ሳይሆን በፊልምና በቪዲዮ ላይ ከፍተኛ እምርታ ያሳዩ ፕሮፌሰር ናቸው ሳሌም መኩሪያ። በተለይ ለእኛ ሀገር ልጆች አስፈላጊ የሚሆነው ምንድን ነው? ፊልም ቪዲዮ የምንለውን ነገር ብዙ ጊዜ አጨቃጫቂ የሆነበት ሁኔታ ስለነበረ ያንን ሳስታውሰው ሳሌም መኩሪያ ፊልም ሲሰሩ ፊልም ሰራሁ ነው የሚሉት፣ ቪዲዮ ሲሰሩ ቪዲዮ ሰራሁ ነው የሚሉት። በዚህ ጉዳይ ላይ ስንሄድ በቪዲዮ መስራት ብቻ ሳይሆን
አዲስ እይታና አዲስ ምልከታ በኢትዮጵያ ያልተለመደ በአፍሪካም ያልተለመደ አዲስ ምርት አሳይተው በአዲስ አበባ ውስጥ አቀርበው ነበር። በእርግጥ የዛን ጊዜ 25 ቀን ይቀርብ እንጂ እንደማንኛውም ሲኒማ ቤት አይደለም የቀረበው። ምክንያቱም ያ የቪዲዮ ስልት አቀራረብ ሶስትዮሽ ወይም ትሪሎጂ የሚለው ነገር ነው። የመንገድ ላይ ታሪክ የሚል ነው። የመስቀል አደባባይ ነው ብዙ ጊዜ እሳቸው ያተኮሩበት። በአንድ ጊዜ ሶስት ስክሪን ላይ በአንድ ጊዜ አንድ ፊልም የሚታይበት ነው። የተለያዩ ታሪኮች ናቸው፣ ግን በጥቅሉ አንድ ታሪክ ነው የሚታየው ስክሪን ላይ። ይህንን ለማሳየት አዲስ አበባ ውስጥ ያለው ሲኒማ ቤቶች ብቃት የላቸውም፣ የታወቀ ነገር ነው። ስለዚህ ምንድን ነው እሱ ያደረጉት? ይሄኛውን ክየና የሰሩት የጎቴ ጀርመን ኢንስቲትዩት የጎቴ የስዕል ኤግዚቢሽን አዳራሽ ውስጥ ነበረ ይሄንን ያቀረቡት። እና ጥሪውም ጥቂት ስለነበረ ብዙ ሰው አላየውም። ነገር ግን እሳቸው ይሄንንና በፊልም ጥበብ ውስጥ መጀመሪያ የሰሩትን የወንዝ ማዕበል የሚል ፊልማቸውን በዓለም ዙሪያ አሳይተዋል። እጅግ በጣም ብዙ ሀገሮች ሄደዋል። በአውሮፓ ውስጥ የቀራቸው ቦታ የለም። ኤዥያ ውስጥ የቀራቸው ነገር፣ አፍሪካ ውስጥ የቀራቸው ነገር የለም። ሳሌም መኩሪያ ፕሮፌሰር አፍሪካ ውስጥ አሉ ከሚባሉት ግንባር ቀደም የሴት ፊልም ሰሪ የሴት የስነ ራዕይ ጥበብ ስራ መሪዎች አንዷ ናቸው ሳሌም መኩሪያ። ይህን ሁሉ ስናስበው ስራቸውን ሁሉ ሄደን ስናስብ የወንዝ ማዕበል አለ። መጨረሻ ላይ የቪዲዮ ኢንስታሌሽን አርቲስት ናቸው። እዛ ኢንስታሌሽን ውስጥ የሰሩት ስራ ኢትዮጵያ ውስጥ አምጥተው አሳይተዋል ብያቸዋለሁ። በመካከል ላይ ብዙ የሰሩት ስራዎች ስለነበሩ ያ ሁሉ ተደምሮ ያ ሁሉ ሲታሰብ በ8ኛው የጉማ የፊልም ሽልማት ላይ የህይወት ዘመን ተሸላሚ ተደርገው ተመርጠዋል። በዚህም ደስተኛ ነን። እንግዲህ ባለፈው 2 ወር በፊት ኢትዮጵያ ውስጥ ነበሩ። አውራምባ የሚል ዘጋቢ ፊልም አሳይተው ወደ አሜሪካ ተመልሰዋል ይመስለኛል። ለማንኛውም ሳሌም መኩሪያ የ8ኛው የጉማ ሽልማት የህይወት ዘመን ተሸላሚ ናቸው። ይህንም አጠቃላይ ዝርዝሩን ያው መጽሔቱ ሲወጣ እዛ ጋር የምታገኙት ይሆናል። ስኩዌር ስቶሪስ የሚል ነው ያለው። ሳሌም መኩሪያ ቀጥተኛ ናቸው፣ ፊትለፊተኛ ናቸው። ነገሮችን ማቅለል ይወዳሉ። በፈገግታ የተሞሉ ብርቱ ፕሮፌሰር ናቸው። በዚህም ስንመርጣቸው ደስተኛ ነበርን፣ ደስተኛ ነንም። እንግዲህ ባሉበት ፈጣሪ ከእሳቸው ጋር ይሆን ብዬ ነው የማስበው። የአፍሪካ ግንባር ቀደም ከሆኑት አንዱ እሳቸው ናቸው ብያለሁኝ ቅድም። ይህንን ነው ልነግራቸው የምፈልገው በዚህ 8ኛው የጉማ ፊልም ሽልማት። እጩዎቹን በሁለት አይነት ፎርማት አዘጋጅተንላቸዋል። አንደኛው ከነ ስማቸው ካታጎሪያቸውና የተወዳደሩበት የፊልም ዝርዝር ይሆናል። ሌላው ደግሞ እንደዚሁ እንዲቀላችሁ የትኛው ፊልም በምን ያህል ካታጎሪ እንደሆነ ሲምፕል በሆነ መንገድ እንዲወጣ አድርገናል። ያው ከዚያ በፊት በምናደርግበት መንገድ ማለት ነው። ወደዚህ ወደ አዋርዱ የማካተት ምንም ሀሳብ አልነበረንም። ፕላትፎርሙ ከፊልም ጋር ስለተገናኘ ስለነበረ፣ ቅድም ግን አቶ ፍቃዱ ሜንሽን እንዳደረገው ዶክመንተሪ ፊልም ያስገባንበት አንዱ ምክንያት እና አብዛኞቹም ተወዳዳሪዎች አክቹዋሊ ሚዲያ ላይ ቴሌቪዥን ላይ በጋዜጠኝነት የሚሰሩ ሰዎች ናቸው ዶክመንተሪውን ያስገቡት እኛ ውድድር ላይ። ትንሽ ፕላትፎርም ክሬት አድርገንለታል። ከዶክመንተሪ ጋር በተያያዘ ግን እስቲ ሚዲያን እንዴት አድርገን ኢንኮርፖሬት እናደርጋለን የሚለውን እንፈልግ። ምክንያቱም ሚዲያው ባይተሰርፍ ጋዜጣ አለ፣ አሁን የዚህ ሶሻል ሚዲያ አለ፣ ቲቪ አለ፣ ሬዲዮ አለ እና የተለያየ ስለሆነ በምን አይነት መንገድ እንደምናሳትፈው ቦታ እንፈልግለታለን። የሚከብድ አይመስለኝም፣ ትንሽ ስራ ቢፈልግ ነው። እንግዲህ ምንድን ነው የምናደርገው? አንድ ካታጎሪ ላይ ለምሳሌ 3 ሰዎች ሊያሸንፉ ይችላሉ፣ ኦር 2 ሰዎች ሊያሸንፉ ይችላሉ። እንግዲህ አንዳንድ ፕሮግራም ላይ ለካታጎሪው አንድ ዋንጫ ብቻ ነው የሚዘጋጀው። እኛ ጋር ግን 3 ሰዎችም ከሆኑ 4 ሰዎችም አሸናፊዎች፣ ለምሳሌ ደራሲዎች አንዳንዴ 3-4 ይሆናሉ፣ ፕሮዲውሰሮች እንደዚሁ 3-4 የሚሆኑበት አለ። ለሁሉም አንዳንድ ዋንጫ፣ አንዳንድ ሰርቲፊኬት አድርገን ነው የምንሰጣቸው ማለት ነው። በካታጎሪው ብቻ ሳይሆን ለየሰዎቹም እንሸልማለን። ቴሌቪዥንን በዚህ ዓመት ያካተትንበት ምክንያት ምንድን ነው? ልክ አሁን እንዳነሳሽው እንደ ሚዲያው ጥያቄ ከመጀመሪያው ጉማ ጀምሮ ጥያቄው ነበረ ቴሌቪዥኖችን እንድናካትት። ግን ተከታታይ ድራማዎች ብዙ አልነበሩም። በዓመት ውስጥ 2-3 ብናይ ነው የነበሩት ሜጀር የሆኑ ነገሮች።
አሁን በዚህ አመት ግን በየተለያየ ቴሌቪዥን ጣቢያ ላይ ብዙ ይሆኑ ተከታታይ ድራማዎች ይሳተፋሉ። ሰው ብዛቱ ደግሞ ለምርጫ እና ለማወዳደር አመቺ ይሆናል። ሰው በዛ ምክንያት በሙያተኞቹ ግፊት ነው የገባው። ዶክመንተሪም እንደዚሁ አንድ ሁለት አመት ሆኖታል ጥያቄው ሲመጣ፣ ግን በዚህ አመት እሱን ኤክስኪዩት አድርገናል። የጉማን በየካቲትና በመጋቢት ወር ነው በብዛት የምናደርገው እንደተለመደው። በዚህ አመት በአንዳንድ ምክንያት ጉማ ገፋ ተደርጓል፣ ግን ከዚህ በኋላ እንደማይሆን እርግጠኛ ነኝ ብዬ አስባለሁ። አንዳንዴ የአገሩም ሁኔታ አያመቻችም። ሁለተኛ ከፓርትነር ጋር ነው ስራ የምንሰራው። አንድ ሁለት ሆነን ስንሰራ ነገሮች ይረበሻሉ። ግን በተሻለ መጠን የካቲት ላይ ብናደርገው እንደባለፈው ስድስት ወሩን ሴቭ እናደርጋለን ማለት ነው። ወደ ሰኔ ምናምን ካልገባብን እየተስተካከለ ይመጣል ማለት ነው። ሌላው የቲያትሩን የማካተቱ ጥያቄ አይ ቲንክ ይሄም ከሚዲያው ጥያቄ ጋር የሚሄድ ነው። እሱም እንደዚሁ ቲያትር ብቻ ብለን ሳይሆን ቲያትር ውስጥ ደግሞ የተለያዩ ኤሌመንቶች ይኖራሉ፣ የተለያዩ ሙያዎች አሉ። እሱም ብሮድ ነው፣ ሰፊ ነው የሚሆነው። ጥያቄው ከበረታ በምን አይነት መንገድ እናስተናግደዋለን የሚል ነገር እሱ ላይ ማሰብ ይቻላል። አይ ቲንክ የቲያትር ሽልማት ውድድር ግን ነበረ መሰለኝ፣ የተወሰኑ አመታቶች የተደረጉ ይመስለኛል፣ አልቀጠለም እንጂ። እስቲ ከኛ ጋር እንዴት አድርገን ኢንኮርፖሬት ማድረግ እንደምንችል ብዙ ጊዜ ፕሮግራሞች ከተደረጉ በኋላ ውይይት አለን። ጉማ ካለፈ በኋላ ለጋዜጠኞች ለሙያተኞች ክፍት የምናደርገው እዛ ውይይት ላይ ከሚነሱ ሀሳቦች አጠናክረን እናወጣዋለን። እና ለዚህም የሚሆን መንገድ እንግዲህ አንተ ማስብበትና እናወራበታለን ማለት ነው። የቀጥታ ቲቪ ስርጭት ጥያቄው፣ ቀጥታ ቲቪ የለንም። አንድ ሁለት ጊዜ ተደርጓል በባለፉት አመታት ላይ፣ በዚህ አመት ቀጥታ ስርጭት የለውም። ነገር ግን ከፕሮግራሙ በኋላ ሐሙስ እንደተካሄደ እሁድ ዕለት በአንድ ቴሌቪዥን ጣቢያ ላይ እናስተላልፈዋለን። እሱንም አናውንስ እናደርጋለን ጊዜው ሲደርስ። ከአንድ ሁለት ቴሌቪዥን ጣቢያዎች ጋር ውይይት ላይ ስላለን ነው፣ ልክ እነሱ ፋይናል እንደሆነ እናሳውቃለን ማለት ነው። የፊልም መረጣው በዚህ አመት እውነትም ከብዷል። ምክንያቱም ጥቂት ፊልሞች ነው የተሰሩት፣ እንደ ባለፉት ጊዜያት በመቶ የሚቆጠር ስላልሆነ ለመምረጥም ለመዳኘትም ትንሽ ፕሮሰሱን አጠንክሮታል። የዩቲዩብ ስራዎች በዝተዋል፣ ግን የዩቲዩብ ስራዎች መብዛቱ ደግሞ ጥሩ ነገርም አለው። ያው መጀመሪያ ላይ ኳሊቲ አልነበራቸውም፣ አሁን ግን ኳሊቲ ላይም እየተጨነቁ ጥሩ እየሰሩ ነው እና እንደውም ሌላ ግብአት ይሆነናል አይ ቲንክ ለእኛ አዋርድ ላይ። ለዩቲዩብ ተብለው የሚሰሩ ሾርት ፕሮዳክሽኖች አሉ እና ደግሞ ረጅም ፕሮዳክሽኖችም አሉና እናሰፋዋለን። ዩቲዩብንም ኢንክሉድ ማድረግ እንችላለን፣ ግን ምርጫው እውነት ለመናገር በጣም አስቸጋሪ ነው የነበረው። የዚህ ዓመት አዲስ ካታጎሪ መጨመሩ እውነት ነው ቻሌንጅ ያደርጋል፣ ግን ቻሌንጁ ከስራ መብዛት ጋር ነው የተያያዘው። ፕላትፎርማችን አንድ አይነት ነው የሲኒማ ሜኪንግ ቴሌቪዥንም ቢሆን፣ ስለዚህ ለዳኝነቱም ይሁን ለሌላውን ፕሮሰስ ብዙ አላስቸገረም። ስራውን ግን አብዝቶታል። እሱ ነው የሆነው። የሰው ተከታታይ ድራማ ላይ ያለው ነገር ሜንሊ እሱ ነው። ሌላ የአድማስ የማስፋቱ ነገር እንግዲህ ፕላን ካደረግናቸው ነገሮች ውስጥ አንዱ ምንድን ነው፣ ጉማ አምስተኛው ጉማ እዚሁ ኢስት አፍሪካ ላይ ያሉ ሀገሮችን ያሳትፋል የሚል ፕላን ነበረን። ለምሳሌ እንደ ኬንያን፣ ሱዳን ምናምን አድርገን ከጅቡቲ ፕሮዳክሽኖች ካሉ እነሱን እያካተትን ለመሄድ ነው። እሱ ፕላናችን አምስተኛው ዓመት ላይ ብለን ነበር፣ እሱ አልተሳካም። ከአምስት እስከ አስር ቢያንስ ኢስት አፍሪካ ላይ ለመስራት ከዛ አድማሱን በዛ መንገድም የማስፋት ፕላን አለን። እሱ አልተሳካልንም። ሆፕፉሊ ግን እዛም ድረስ የመሄድ ነው አላማው። በአንድ ጊዜ ሙሉ አፍሪካ ላይ የመድረስ እንደዚህ አይነት ሳይሆን ስቴፕ ባይ ስቴፕ ልክ እዚህ አሁን ሀገር ውስጥ በሰራንበት ፔስ ለመሄድ ነው። ሶ ዊል ሲ። እሱ ወደ አህጉር ደረጃ ላይ በዛ ሌቭል ነው መሄድ የምንፈልገው። አገር ውስጥ ላሉት ፕሮዳክሽኖች ወይም ደግሞ የስራ አይነቶች ዘርፎችን የማስፋት ከቋንቋ አኳያ ጉማ ሽልማት የኢትዮጵያዊ ፊልሞች ውድድር ነው። አናውንስም ስናደርግ በዛ ሌቭል ነው አናውንስ የምናደርገው። የቋንቋ ገደብ የለንም እኛ ጋር፣ በማንኛውም ቋንቋ ይሰራ፣ ብቻ ኢትዮጵያዊ ፊልሞች ይሁኑ። ያው የኢትዮጵያዊ ቋንቋ በሆኑ ፊልሞች እንዲሰሩ መድረኩ ክፍት ነው። ከዚህ በፊት አይ ቲንክ በትግርኛ የተሰሩ ፊልሞች የተወዳደሩ ነበሩ፣ አሸንፈዋል። አይ ቲንክ ኦሮምኛ ፊልምም እንደዚሁ። ግን በምንፈልገው ያህል እየተሳተፉ አይደለም፣ ወይም በሚመረቱት ያህል እየተሳተፉ አይደለም ይመስለኛል። ፊልም ሰሪዎቹም የሚያስቡት እንደዛ ነው መሰለኝ። ሜይ ቢ ጉማ ሽልማት አማርኛ ተናጋሪ ብቻ ፊልሞች ስለሆኑ የሚል ሳቢ ያላቸው። ግን የምናስተዋውቀውም ጥሪውም ሁልጊዜ ኢትዮጵያዊ ፊልሞች በሚል ነው እና
ሜቢ እኛ ኤክስትራ ማይል ተጉዘን ሎቢ የማድረግ የማሳመን እና እንዲመጡ የመገፋፋት ስራ ይጠበቅብን ሊሆን ይችላል። ጥሪ ከማድረግ አኳያ ግን ግልጽ አድርገን ጥሪ እያደረግን ያለ ነው። የፊልሞቹ አካታችነት እሱ ከቋንቋ አኳያ ነው። ሌላ ግን ከፊልም አይነት ቅድም እንዳልከው የተማሪዎች ፊልም፣ የዶክመንተሪ ፊልም፣ ሾርት ፊልም፣ ኤክስፐሪመንታል ፊልም እያለ መስፋት ይችላል። ግን ዲማንዱ ሲኖር ነው እንጂ አሁን ለምሳሌ ኮስቲዩም ካታጎሪ ብለን ልናስገባ እንችላለን። ግን ያን ያህል ቻሌንጅ የሚያደርግ ብዙ ፈጠራ የሚጠይቅ ስራ እየተሰራ ስላልሆነ ማካተቱ ምንም ፖይንት የለውም። ስለዚህ እድገቱ ሲመጣ፣ ለውጡ ሲመጣ እና ዲማንዱ ሲኖር አካታችነቱን በዛው ልክ እያሰፋ ነው እንሄዳለን ማለት ነው። እንግዲህ ጉማ የሰዓት ጉዳይ መቼም እንደኛ ጎበዝ ያለ አይመስለኝም። 11 ሰዓት 1 ሰዓት ግን ዛሬ ተሻሽለናል። ቢያንስ 15 ደቂቃ ነው የዘገየ ነው። ተኩል እንጀምራለን ብለን ልክ አይደለም እንዴ? አይደለም። የኔ ሰዓት ሁሌ ወደ ኋላ ነው የማደርገው የጉማ ቀን ላይ። በዚህ ዓመትም ለማስተካከል እንሞክራለን። ግን ለማስተካከል በዚህ ዓመት ካታጎሪዎቹን ስለጨመረን እንደሚረዝም ስላወቅን አንዱ ማስተካከያችን ምንድን ነው? ሽመልስ ተሸላሚዎቹን መድረክ ላይ ሲያስተዋውቅ ብዙ ጊዜ የህይወት ታሪካቸውን ወይም ደግሞ የሙያ አገልግሎታቸውን አስተዋጽኦአቸውን ሲያነበው በጣም ረጅም ታይም ይፈጃል። ስለዚህ አንዱን እሱ ለምሳሌ የምንቀንሰው ነገር ይሆናል። ፕሮግራሙ ውስጥ እያለን ጊዜውን ለማሳጠር ከምንጠቀምበት ነገር አንዱ እንደዛ ይሆናል። እንዲህ አይነት ነገሮች እናደርጋለን። አክቹዋሊ ፕሮግራሙን ለመጀመር እሱ ላይ ነው ስራ የሚጠይቀን፣ ውስጡ ሳይሆን ማለት ነው። እኛ ምንድነው ጥሪያችን አንድ ሰዓት ተኩል ውስጥ ለመጀመር ነው። ያው 2 ሰዓት ቢገፋብንም ማለት ነው። ምክንያቱም ሰው አራይቭ ሲያደርግ 1000 ሰው ሲመጣ ባልሽው ሰዓት መጀመር ስለማይቻል ማለት ነው። ሴሪሞኒው፣ ኢንተርቪው አለ፣ ፎቶ ስነ ስርዓት አለ። እነዚህ ቢያንስ 1 ሰዓት እና 1 ሰዓት ተኩል እንሰጣቸዋለን። እና ስቲል ኮንሺየስ ነን በሰዓት ጉዳይ ላይ። ግን ፕራክቲካል ሆነን ውጤት ልናሳይበት አልቻልንም። አይ ሆፕ ግን ዲሲ ይሻላል ብዬ ተስፋ አድርጋለሁኝ። የአለባበስ ጉዳይ እንግዲህ በመጀመሪያዎቹ አይ ቲንክ 3-4 ጉማ ላይ በጣም ሲሪየስ ሆነን ተጽዕኖ እያደረግን ኢቭን እጩዎች ሁሉ ያባረርንባቸው ጊዜያቶች አሉ፣ ባልነው ሁኔታ ተዘጋጅተው ባለመምጣታቸው። አሁን ግን አይ ቲንክ በእኛ በኩል ጥያቄውንም ብናደርግም ግን ኢንፎርስ አናደርግም። ምክንያቱም አሁን ሰው በደንብ አንደርስታንድ አድርጎታል፣ ዝግጅቱንም አንደርስታንድ አድርጎታል። እንዲህ አይነት ፕሮግራሞች ላይም ሲሄድ በምን አይነት ሁኔታ መቅረብ እንዳለበት አንደርስታንድ አድርጎታል። ስለዚህ የሀገራችንንም የባህል የተለያዩ ልብሶችን በመልበስ መቶ ፕሮግራሙን ያደምቀዋል። ኦር ኮንፈርተብል የሚያደርጋቸውንም ልብስ ለብሰው ይመጣሉ። ግን ባለፈውም ዓመት እንዳየነው ፕሮግራሙን ሊያወርድ የሚችል ብዙ ነገር አላየንም። አንዳንድ ነገሮች ቢኖሩም ግን ጥሩ ሆኖ አልፏል። እና ብዙ ተጽዕኖ ባናደርግም ግን አለባበስ አሁንም ኢንፎርስ እናደርጋለን ማለት ነው። ተጨማሪ ዝግጅት ነው የሚለው ልክ ነው። የብሉ ካርፔት ፕሮግራማችን ላይ ኢንተርቪዎች ይኖራሉ፣ ፎቶ ስነ ስርዓት ይኖራሉ። እሱ ራሱ 1 ሰዓት እና 1 ሰዓት ተኩል አሁን እንዳልኩት ስለሚወስድ እዛ ላይ ሪፍሬሽመንት ይኖረናል። ከዚህ በፊት ያላደረግ ነው መጠጥ ምግብ እየተበላ ነው ያን 1 ሰዓት 1 ሰዓት ተኩል የምንፈጀው። ለምን ውስጥ ከገባን በኋላ ደግሞ እንዲህ 2 እና 3 ሰዓት እንፈጃለን። ስለዚህ ሰውን መሰላቸት መዳከም እንዳይኖር እንደዚህ አይነት ሪፍሬሽመንቶች ይኖሩናል። ፕሮግራሙ እየተካሄደም ደግሞ እንደዚሁ ሙዚቃ ይኖረናል፣ መዝናኛ ሙዚቃ አለን። ከዛ በኋላ ደግሞ ከፕሮግራሙ በኋላ አፍተር ፓርቲ፣ ሌላ ሁሌ እንደምናደርገው እራትና ምግብ፣ መጠጥ፣ እንደዚህ ነገሮች፣ ሙዚቃ፣ ዲጄ ፕሮግራም ይኖረናል። መጨረሻ ላይ ያው በደንብ ሁላችንም ተሸላሚዎቹም እና ተጋባዥ ሆነ ሴሌብሬት የምናደርግበት ደግሞ ሞመንት ይኖረናል ማለት ነው። የዩቲዩብን የማካተት ጉዳይ ፕሮዳክሽኖች በጣም ጥሩ የሆኑ መጥተዋል። አሁን እነሱ ሜንሽን የተደረገው ጥያቄው በዛ ሌቭል አንደርስታንድ ካረኩት እነሱንም እናካትታለን። ከሲኒማቶግራፊ ኳሊቲ ጋር የተነሳው ለሁሉም መመለስ በጣም ይከብዳል፣ ይገባኛል። ጥሩ ጥሩ ስራዎች አንዳንድ ጊዜ የሚዘለሉባቸው ክስተቶች ሊኖሩ ይችላሉ። ግን እዚህ ጋር አንድ ማንሳት እንፈልገው ምንድን ነው፣ ፊልሞች በባለፉት አመታት እኛ እንኳን ውድድር ከጀመርንበት ጊዜ ጀምሮ የፊልም ስራ ጥበብ በጣም እየተሻሻለ መጥቷል። ሙያተኞች በጣም እየጎበዙ ናቸው። በጣም ክሬቲቭሊ ጥሩ ጥሩ ስራ ይሰራሉ፣ በጣም ቴክኒካል በሆነው ነገር ላይ በተለይ እና ድሮ ነጥለን 2 እና 3 ፊልም ልናወጣ እንችል ይሆናል፣ ለምሳሌ በሳውንድ ወይ በሲኒማቶግራፊ እንደዚህ አይነት ነገሮች። አሁን ግን በብዛት
ጥሩ ነገር ማየት እንችላለን። ጥሩ ሙዚቃ፣ ጥሩ ድምጽ ኢሹ የማይሆኑበት ደረጃዎች ላይ ተደርሷልና አንዳንድ ጊዜ ስሊፕ የሚያደርጉ ነገሮች ሊኖሩ ይችላሉ መሃል ላይ። ግን ያው እኛም ፕሮሰሱን የመማር ፕሮሰስ ነው፣ የማስተካከል ፕሮሰስ ነው። እኛም ማስተካከለን ፊልም ሰሪውም ያስተካከለ እንዲሄድ ስለሆነ እየተማማርንበት እንሄዳለንና በዛ መንገድ ሶልቭ ይሆናል። ሙያተኞች ደግሞ ፓርቲሲፔት እንዲያደርጉ እንፈልጋለን። ጥሪ የምናደርገው ለዛ ነው። ምክንያቱም ሙያተኞቹ ፕሮግራሙን ከመዘጋጀት ከመዳኘት ፊልማቸውን ከመሳተፍ አስተያየት ከመስጠት ሂስ ከመስጠት ከራቁ ፕሮግራሙ ሊኖር አይችልም። ስለዚህ እነሱ ከመመዝገብ ጀምሮ እስከ መጨረሻው ድረስ አብረውን ስላሉ ውጤት ያመጣልና በሁሉ ፕሮሰስ ላይ ሙያተኞች አሉ። ከሙያ ውጪ ያሉ ካታጎሪ ላይ ሴሌክት የሚያደርጉ ሙያ ውስጥ የሌሉ ሰዎች ወይም ደግሞ ለህዝብ የምናቀርበው ካታጎሪ አለ። የበደሌ ስፔሻል ምርጥ የህዝብ ፊልም የሚለው ካታጎሪ ለህዝብ የተተወ ነው። ይሄ ደግሞ ከየፊልም ቤቱ ብዙ ተመልካች ያገኙ ፊልሞችን እንሰበስብና እነሱን እንዲዳኙ በሶሻል ሚዲያ ላይ እናቀርባለን። በሲኒማ ቤት ይታዩና እዛ ላይ ነጥብ ይሰጣሉ። በተጨማሪ ደግሞ ሶሻል ሚዲያ ላይ በደሌ ስፔሻል ፔጅ ላይ እና ጉማ አዋርድ ፔጅ ላይ ፖስት ይደረጋል። እዛ ላይ ነጥብ በሚሰጠው ካልኩሌት ተደርጎ ዊነሩ ይታወቃል ማለት ነው። ስለዚህ ሙያተኞች የሚሳተፉበታል፣ ከሙያ ውጭ የሚያሉ ሰዎች ይሳተፉበታል ማለት ነው። የሚዲያን ያካትታል ወይ? የሚያካትትበት ሁኔታ ተሸላሚዎች ማለት ነው እና የቲያትር ተሸላሚዎች ሁኔታ የሚለው ነገር አለ። እነዚህ ነገሮች ሚዲያ ብለን ስናል ትልቅ ነው። ሚዲያ ስርዓተ ቁመት ማዘጋጀት ያስፈልጋል። ሚዲያው ካታጎሪ ማዘጋጀት ያስፈልገዋል። ይሄንን ያሉት ሚዲያዎች በጠቅላላ ይሄንን ካታጎሪ ለማዘጋጀት እና ከጉማ ጋር አብሮ ለመስራት ዝግጅታቸው የት ጋ ነው ያለው የሚለው ጠረጴዛ ላይ መቀመጥ መቻል አለበት። ምክንያቱም ከጉማ ባሻገር እዛ ሚዲያ ውስጥ ያሉ ሰዎች ናቸው ስለዛ ጉዳይ የሚያውቁት። በተመሳሳይ ቲያትርም እንደዚሁ ነው። ስርዓተ ቁመት አላቸው ወይ? ይሄንን ለማዘጋጀት ቲያትር ነክ ተውኔት ነክ የሆኑ አካላት በየትኛውም አቅጣጫ መንግስታዊም ይሆን የግል ተቋምም ይሆን ስርዓተ ቁመት አለ ወይ? ይሄንን አብሮ ለመስራት ስርዓተ ቁመት ካዘጋጀና ከመጣ በዚህ መንገድ በዚህ ውስጥ እንደሚካተት ከሆነ የጉማ ሽልማት በዚህ መንገድ ሊካተት ይችላል እንጂ ጉማ እዛ ጋር የሚሄድበት ትንሽ ያስቸግራል። እንደገና ስርዓተ ቁመት አውጥቶ በዛ ጉዳይ ላይ ካታጎሪ አውጥቶ በቲያትር ላይ ካታጎሪ አውጥቶ ባለቤቶቹ እያሉ ማለት ነው። ምክንያቱም የጉማ ሲመሰረት ከመጀመሪያው ከመሰረቱ ሲመሰረት የተንቀሳቃሽ ምስሎች ውድድር ነው። የሲኒማ የፊልም የጉማ ፊልም አዋርድ ሲል በኢትዮጵያ ውስጥ በኢትዮጵያውያን የተሰሩ በሀገር ውስጥ የሚሆኑ በውጭ ሀገር ያሉ ኢትዮጵያውያን የተሰሩ ፊልሞችን የማወዳደር ብሎ ነው የመጣው። አሁን እነዚህ ቅድም የተዘረዘሩት በሙሉ በዚህ የተሰራ ነው። ነገር ግን አሁን ተጨማሪ ካታጎሪ እናስገባ ከተባለ እነዛ ካታጎሪ ውስጥ ሊገቡት የሚዘጋጁት ቅድም እንደተናገርኩት ስርዓተ ቁመት ያስፈልጋቸዋል ልላችሁ ፈልጌ ነው። ሌላው ምንድን ነው እሱ ላሳስባችሁ የምፈልገው ፊልም የሚወዳደሩ ሰዎች ፊልማቸው ላይ ታሪክ ነው የሚሰሩ። ፊልም መስራት ማለት ዞሮ ዞሮ ታሪክ ነው። ሙሉ ስማቸው የማይጻፍበት በጽናት ስታገኙት በጣም ብዙ ነው። ዝርዝራቸው ሲወጣ ብርሃኑ ይላል ያባት ስም የለም፣ እንትና ይላል ያባት ስም የለም። ፊልሙ ይሄዳል። ይሄ ማን ነው እሱ ተብሎ። ምክንያቱም ጉማ መስራት ማለት ታሪክ መስራት ነው ብዬ ብዙ ጊዜ ተናግሬ ያለሁኝ። ከቆይታ ከዘመናት በኋላ ማን ነው እሱ ይሄ ማን ነው እሱ ቢባል የሚታወቅ ነገር የለውም። ስለዚህ ስሰሩ ፊልም ሰሪዎች ተወዳዳሪዎችን ባትሆኑም እንኳ ሲሰሩ ሙሉ ስም የተዋናዩን ወይም የተሳታፊውን ሙሉ ስም ብጽፉት የተሻለ ነው የሚሆነው። ምክንያቱም ፊልም መስራት ማለት ታሪክ መስራት ማለት ነው። ይህን አይነት ዝግጅት ማዘጋጀት ማለት በዚች ሀገር ውስጥ ታሪክ መስራት ማለት ነው እየተባለ ብዙ ጊዜ የተነገረ ነገር ስላለ እሱን ደግሜ ለማውራት ስለፈለግኩኝ ነው። ውድ ተመልካቾቻችን፣ የዛሬው በዚህ ሰሞን የተሰኘው ፕሮግራማችን እንግዲህ ትኩረቱን አድርጎ 8ኛው ዙር የጉማ ሽልማት ጋዜጣዊ መግለጫ ላይ ተገኝቷል። እንግዲህ ጋዜጣዊ መግለጫው የተከታተላችሁትን ይመስል ነበረ። በፕሮግራሙ እለት ደግሞ ተገኝተን የተለያዩ ሁነቶችን ወደ እናንተ ወደ ውድ ተመልካቾቻችን የምናደርስ ይሆናል። እስከ ሳምንት መልካም ቆይታ ይሆንላችሁ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።